ከሁሉ በላይ ግን ኢትዮጵያውያን ያልገባን እና ማንጠቀምበት የሰው ኃይላችን ነው። ብዙ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁ። ዛሬ የመጣሁበት ጂጂ ስለ ጂጂ በጣም ብዙ ሰው ብዙ የራሱን ሐሳብ እየሰጠ ነውና አንዳንዱ ሰው ደግሞ ቤተሰቦቿንም ጥፋተኛ ያደረገ ነው፣ ቤተሰቦቿ ጋር ጥፋት የለም ወይም ደግሞ የማን ጥፋት ነው የሚለው የጂጂ ቤተሰቦች በስድብ ነው ወይ በመልካም ነገር ቤተሰቦቿን መጠየቅ ያለብን። አንዳንዶቻችን የተሳደብን ቤተሰቦቿ ናቸው ያለን ቤተሰቦቿን ያንቋሸሽን እየተናገርን ነው ያለ ነው። የጂጂ ቤተሰብ ለምን ደብቃ በሚለው ደግሞ ምናልባት የራሳቸው የሆነ ሚስጥር ይኖራቸዋል ብዬ አስባለሁኝ። ምናልባት ነገሩ በእነሱ በኩል የሚፈታ መስሏቸው ሊሆን ይችላል። ለምንድን ነው ወጥቶ የማይናገሩት? የጂጂን ነገር ለምን ደበቁት? ያለን ብዙዎቻችን የራሳችንን ሐሳብ እየሰጠን እንገኛለን ማለት ነው። እና ምናልባት ቤተሰብ ይፋ ያላወጣበት የራሱ ምክንያት ቢኖረውም እሷም አሁን ላይ ትላንት እኮ የነበረ ማንነት ትላንት የነበረ ዝና ሳይሆን አሁን ያለችበትም ነገር ራሷ ወጥታ መናገርም ነበረባት። የኔ ችግር እንደዚህ እንደዚህ ነው፣ የኢትዮጵያ ደግ ሕዝብ እንዲረዳኝ እፈልጋለሁኝ፣ ሀገሯን የምትገባበትን መንገድ ቢፈጠር ወይም ደግሞ ብትፈልግ እሷም ወጥታ ትናገር ነበረ። ህይወት ትላንት በነበረበት አይኖርም። የሁላችንም ህይወት የሚቀየር ነው። ትላንት የነበረን ማንነታችን ይቀየራል። ትላንት የነበረን ውበት ይቀየራል። በዚች ምድር ላይ የማይቀየረው እግዚአብሔር ብቻ ነው። እኛ ግን በህይወት እያለን ሁሉም ነገራችን ይቀየራል። አይምሰላችሁ። ዛሬ አምረን፣ ዛሬ ተውበን፣ ዛሬ ወፍረን ብንቀኝ ሁሉም ነገር በጊዜው ይቀራል። ወጣትነትም ቢሆን ትላንትን ሳናረጅ አንቆይም። የሁላችንም ህይወት ይቀየራል። እኔ ማረጃለሁኝ፣ እናንተም ታረጃላችሁ። ስታረጁ ደግሞ እንደ ትላንት መራራጥ የለም። ጂጂ እንግዲህ አሁን እህቷ ናት ጥፋተኛ፣ ቤተሰቦቿ ናቸው ጥፋተኛ ይባላል። እና ያው የሚባለው እርግጠኛ ነኝ አንዳንድ ሰው ጋር ከሃይማኖትም ይወስዷል። ለምሳሌ የጂጂ እህት ሶፊያ ጴንጤ ናት እና ጂጂ ደግሞ ሃይማኖቷ ኦርቶዶክስ ናት መሰለኝ፣ ቤተሰቦቿን ብቻ ብዙም አላቅም። በዛም እየተወሰደ እነሱን ጥፋተኛ እያደረጉ ቤተሰብን እስከ መስደብ ድረስ ኮሜንት ስታነቡ በእውነት በጣም የሚያስጠላ የሚያስጠላ ኮሜንት እያየን ነው። አትሳደቡ። እኔ ስድብ ለማንም አልመክርም፣ ጥሩ አይደለም። ጥሩ ስብዕና ይበልጣል በጥሩ። ለእናንተ ለምሳሌ ለጂጂ ፍቅር ያላችሁ ሰዎች ጂጂ ሁላችንም ውስጥ አለች፣ ጂጂን የማይወዳት ሰው አለ ብዬ አላስብም። እና በውስጣችን ፍቅር እንስጣት፣ በውስጣችን እንደምንወዳት እንደምናከብራት እንንገራት። የማይሆን ነገሯን ሳይሆን መፖሰት ያለብን የሚሆን ነገሯን የፖሰትን መረዳት ያለበት መንገድ። እርግጠኛ ነኝ ቤተሰቦቿም አንድ ቀን ይፋ ያወጡታል፣ ወይ እርዱን ወይ ይሁን ነገር እንደሚመጣ ወይም ከራሷም አንደበት። እውነት ግን ጂጂ ነፍሷን የምታቅ ከሆነ ራሷን ሳተች የሚሉ ሰዎች አሉ። ምንም አታቅም፣ ብዙ ሱሰኝ፣ ባጭሩ ሱስ ዓለም ውስጥ ገብታለች እና የእሷ ህይወት ጥሩ አይደለምም የሚሉ የሚያወሩም ሰዎች አሉ። ከባድ ነው ያላየነው ነገር ማውራት። በእርግጥ አንድ ፎቶ ሚዲያ ላይ እየተዟዟረ እያየነው ነው ማለት ነው። በሱ አይደለም ቤተሰቦቿን መቃወም ያለብን። ቤተሰቦቿ ምናልባት እሷም ያለችበት ሁኔታ አልነገረቻቸውም ሊሆን ይችላል፣ እንዲህ ነው ብላ አላወራቻቸውም ሊሆን ይችላል። አንዳንድ ሰዎች ውሎዋቸው ለቤተሰብ ይደብቃሉ። የውጭ ሰው ነው የሚያውቀው የእነሱ ውሎ። አንዳንድ ሰዎች ለቤተሰብ ፍቅር እንዳላቸው ራሱ አይናገሩም። ፍቅር እኮ አላቸው ለቤተሰቦቻቸው፣ ለውጭ ሰው ነው የሚነግሩት። እናቱን እንደሚወድ የማይናገር ወጣት አለ በዛሬ ጊዜ ማለት ነው። ልጁን እንደሚወደው የማይናገር ሰው አለ፣ ለውጭ ሰው ግን ይነግረዋል። ልጄን ወዳታለሁ፣ አባቴን ወደዋለሁ፣ እናቴን ወዳታለሁኝ። እና የጂጂም እንደዛ ይመስለኛል። ቤተሰቦቿን በዚህ ልክ አናንቋሽሽ እላለሁኝ። ጂጂ እግዚአብሔር አምላክ ምሕረቱን ይላክልሽ፣ እግዚአብሔር አምላክ ይድረስልሽ። የኢትዮጵያ ሕዝብም እርግጠኛ ነኝ አይደለም ለአንቺ ያለሽበትን ነገር ብትናገሪ ይፋ ብታወጪ፣ ትላንት ዝነኛ ነበርኩኝ ምናልባት በትላንት ዝናሽ አፍረሽ ከሆነ በትላንት አላቅም ብቻ ዛሬ ግን ብትወጪ
የኢትዮጵያ ሕዝብ እንዲረዳሽ ብትፈልጊ እርግጠኛ ነኝ አሁንም ሰው እንደሚረዳሽ አልጠራጠርም ማለት ነው። ከዛ ደግሞ ሲቀጥል እንኳን ደስ አላችሁ ዶክተር አብይ አህመድም መጥተውልናል ማለት ነው። ብዙዎቻችን ብዙ ነገር ስንል ነበረ ሚዲያ ላይ ሞተ፣ ተቀበረ፣ አሁን እኮ የለም ዶክተር አብይ ህይወቱ አርፈዋል ብለን ሚዲያውን ስናጨናንቀው ነበረ። ሁለታችንም እኩል ነበረ የምንፈልገው፣ የምንወደውም ሰዎች የምንጠላውም ሰዎች እኩል ፈላጊዎቹ ነበርን ማለት ነው። እና እግዚአብሔር ይመስገን እና ዶክተር አብይ አህመድም መጥተዋል። በህይወት አለሁኝ ምንም አልሆንኩኝም ብሎ መጥተውልናል። ስለመጡ በእውነት እግዚአብሔር ይመስገን። እኔ በግሌ በጣም ነው ደስ ያለኝ። ሞቱን አልመኝም ነበረ። ለምንድን ነው ሞቱን የማልመኘው? የልጆች አባት ነው፣ የኢትዮጵያ መሪ ነው፣ ትልቅ መሪ ማለት ነው። መሪነት በነገራችን ላይ እኛ እንደምናስበው ቀላል ነገር አይደለም። አይደለም ሀገርን የሚመራ መንግስት አይደለም። አንድ ጥሩ ስራ እንኳን ገጥሟችሁ ያ የጥሩ ስራችሁን ኃላፊነትና ለመውሰድ ራሱ በጣም ነው የምትጨነቁት። የአንድ ግለሰብ ስራ ማለት ነው ስራውን እንዳላበላሽበት ያመነኝ ብላችሁ የምትጨነቁበት ስራ ይኖራል ብዬ አስባለሁኝ። እኔ አለ ለምሳሌ የምሰራው ስራ ጥሩ ከሆነ ያ ጥሩ ስራ እንዳይበላሽብኝ፣ አንድ ሁለት ደግሞ እዛ ጥሩ ስራ እንድሰራ ያደረጉኝም ሰዎች ላለማስቀየም በጣም እጥራለሁ እና በአብይ ሞት እኔ ምንም የማገኘው ነገር የለም፣ አንተ ምንም የምታገኘው ነገር የለም፣ ምንም ማለት ነው። በእርግጥ ቢሞት ሌላ መሪ ቢመጣ ነው፣ ግን ለምን ለልጆቹ ይኑርለት፣ ልጆቹን ያሳድግበት እና ሞትን አንመኝ፣ ክፋት አንመኝ፣ ለሰው ልጅ መልካም ነገር እንመኝ። በእርግጥ አቃልሁኝ አንዳንዶቻችሁ ውስጣችሁ ያለ ስሜት ነው። ቤተሰቦቻችሁ አልቆባችኋል፣ ሀዘን ውስጥ ነው ያላችሁት። እናንተንም እረዳችኋለሁኝ፣ እናንተንም በሰፊው እረዳችኋለሁኝ። ይህን ህዝብ ሰው ይህን ሁሉ ህዝብ እያለቀ እንዴት አብይ አቤት ያለች ልትሉኝ ትችላላችሁ፣ አንዳንዶቻችሁ ማለት ነው። አውቃለሁኝ፣ ስሜታችሁ ይገባኛል፣ እረዳችኋለሁኝ። ግን አሁንም እሱ ቢሞት በእውነት ነው የምላችሁ፣ እኛ ዘረኝነት እስካላቆምን ድረስ፣ እርስ በራስ እስካልተዋደድን ድረስ፣ አንድ እስካልሆንን ድረስ አሁንም ቢሆን ያው ነው። አሁንም የሚመጣው መንግስት እርግጠኛ ነኝ እኛ ሳንስማማ እሱ እኛ እሱ አንድ ሰው ነው። ለምሳሌ እኛ ብዙ ነን፣ አልተስማማንም፣ ክፍተት እየፈጠርን ነው። በዚህ በኩል ሲስተካከል፣ በዚህ በኩል እያፈረስን ነው። እርስ በራሳችን ያልተግባባን ሰዎች አንድ ሰው ላይ ብቻ ሸክም ጥለን ጠዋትና ማታ እሱ መውቀስ ጥሩ አይደለም፣ ተገቢ አይደለም። እኛም ማገዝ አለብን ብዬ አስባለሁ። በጣም ማገዝ አለብን፣ ከጎኑ መቆም። እኔ ለአብይ አይደለም ማንም መንግስት ቢመጣ ከጎኑ መርዳት፣ ከጎኑ መቆም፣ ሀገር ሲያለማ አብረን ማልማት፣ ለውጥ እንፈልግ ሲል አብሮ ለውጥን መፈለግ ያለ እኛም ያቅፈነዋል። እንግዲህ ዶክተር አብይ በጣም ነው የተሰደበው፣ ግን እሱ አሁንም ቢሆን ተሰደብኩኝ ብሎ የተሰጠውን ኃላፊነትና መስራት አይ አልፈልግም፣ በቃ ተሰድቤ ያለሁኝ ስለሰደባችሁኝ ስልጣን ልልቀቅም አላለም። ስራውን እየሰራ ነው። እኛም እናወራለን፣ እሱም ይሰራል። እና ትላንትና ድምፁን ስሰማ በእውነት እንዴት ደስ እንዳለኝ በጣም ነው ደስ ያለኝ። ለምንድን ነው ደስ ያለኝ? ያን የሰውን ሞት ስለማልመኝ ማለት ነው። ማንም ሰው ሞቱን አልመኝም። እኔም ነገ ወልዳለሁኝ፣ ለልጆቼ ልኑርላቸው፣ እኔም ለእናቴ ልኑርላት። የኔ እናት የኔን ሞት ብትሰማ ደስ እንደማይላት ያንተ እናት ወይም ያንቺ እናት ያንቺን ሞት እንደ ብትሰማ ሀዘን ውስጥ ነው የምትገባው። እናትሽ ባንቺ ሀዘን ትጎዳለች፣ አባትህ ወይም አባትሽ ባንቺ ሀዘን ይጎዳል። እና ያንን ያሰብን ለሰው መልካም ነገር እንመኝ። በቃ ለልጆቹ ይኑርለት፣ ለልጆቹ በእውነት ይኑርላቸው። እኔ ምንም የሚጠቅመኝ ነገር ስለሌለ የእሱ ሞት ማለት ነው፣ የእሱ መኖር ግን ለልጆቹ ይጠቅማቸዋል። እና አንዳንዶቻችሁ ልክ ናችሁ ብዬ አስባለሁ። በእርግጥ አሁን ላይ የሆነ ያለው ነገር ሀገራችን ውስጥ የምንሰማው ነገር እንደ ሰው ያማል፣ ያማል፣ በጣም ነው የሚያመው። ግን ቢሆንም ቢያመንም እኔ ግን ሞቱን በፍጹም አልመኝም። ደስታውን ለምትመኙ እንደኔ እንኳን ደስ አላችሁ፣ ድምፁም የናፈቃችሁ እንኳን ደስ አላችሁ። እኔ በግሌ በጣም ነው ደስ ያለኝ። በቃ እንዴት አድርጌ ልንገራችሁ? ትላንትና የተደሰቱ ደስታ ምን አለ ውስጤን ከፍቼ ባሳያችሁ፣ ያን ያክል ነው ደስታ የተሰማኝ። እና
ለሰው ልጆች መልካም ነገር እናስብላለሁኝ። ይህንን ለማለት ነው የመጣሁት። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ነገር ይቅጠማችሁ። ክፉም ለምታስቡ ጥሩም ለምታስቡ ክፉ ለምታስቡም እግዚአብሔር ይቅር ይበላችሁ። እግዚአብሔር ከክፋት ጨለማ ውስጥ ያውጣችሁ። ጥሩ ለምታስቡ ደግሞ መድኃኔዓለም ጥሩ ነገር ይስጣችሁ ያልኩኝ። መልካም ቀን።